ውጭ መስጂድ በር ላይ ቆሞ አዛን ብሎ ግባና ስገድ ስትለው ቆይ ስልክ እየጠበቅኩ ነው ሚሉ ሰዎች ብቅ ያላህን ጥሪ መልስ ሳይሰጥ ምን የሚያርጉ ወንድሞች ብቅ ማለት ጀመሩ ቆይ እስቲ ስልክ ከተደወለ እሱን ስልክ አንዴ መላ ሰጠዋለሁ ሪዝቅህ ባላህ እጅ ሆኖ ያላህን ጥሪ ማያከብሩ ሰላት ላይ ሆነው ሳይለንት አድርጉ ሲባሉ ሚጨንቃቸው ለምን ሰላት ላይ ቫይብሬት አርገው ሚሰግዱ ሰላት ተመልከት ታላቁ አምልኮ እየሰገዱ ጥዝ ጥዝ ሲል ሙሰፋ ይሆን ተማም ይሆን እያሉ ሰላት ሚሰግዱ መጡ እኮ እንደ አይነት ሰዎች ሳይለንት አድርጉ ለስን ደቂቃ ቢበዛ ለአስር ደቂቃ እሱም ፈጅር ሰላት ከዛ ውጭ የከተማችን ሰላቶች ከአምስት እስከ ስድስት ደቂቃ ከዚህ ይበልጣሉ ወንድሞቼ እየሰገዱ ስልክ ሚነዝራቸው ወንድሞች ማለት እነ ዑስማን በሁለት ረካ 30 ጁዝ ያከትሙ ነበር የተባልንበት ዲን ላይ ስልክ እየነካኩ ሚሰግዱ ወንድሞች ዱንያ ሸወደችን